ያለን የውስጥ ስሜትና በጣም መውደድ በግልጸኛነት ሴቱንም የሴት ገበሬውንም የወንድ ገበሬውንም ይዞ በእንክብካቤ ይዞ ሁሉም ነገር አግኝተን እኛም የእውቀት ተነሳሽነትና ወይንም ደግሞ የሌላ የዝርያ ዝርያዎች እርዳታን ስላገኘ በጣም እዛ ውስጥ ጥሩ ድጋፍና በጣም ጥሩ የሆነ ሀሳባችንን ተቀርጾ ወደ ልማታችን የምንራመድበት። እኔ እዚህ ድርጅት ውስጥ እንደ ራሴ ከገባሁ ጀምሮ በጣም ራሱ በመሬት ላይ ያሉትን እንክብካቤዎች ኮምፖስ የማፍሰስ ቆላማ ቦታ ላይ ነው። ትንሽ ቆላና ደጋ ነው ቀበሌያችን የሚይዘው። ኮምፖሶችን ፍጎችን የማድለብ በዛ ቦታ ላይ ወቅትን ጠብቆ ድንጋይ የመልቀም ፍጎችን አፍሶ የተለያዩ የሚሰጠንን የእህል ዝርያዎችና ከሌላ ቦታ ደግሞ የዘር መዋዋስንና መበዳደርን አብሮ የመግባባት ሁኔታ እያፈራን ብዙ ልዩ ጥቅም እየሰራ ነው። እኔ እንደውም በተጨማሪ ራሴ ውስጥ ያስቤ ለዚህ ለብዛ ህይወት በሱ አካባቢ ላይ ያሉ የሀገር በቀል የተፈጥሮ ሀብቶችን ለመትከል እና ለማፍራት በዛ ጥሩ ሀሳብ በውስጥ እያደረገ ያለ በተጨማሪ እና ስለዚህ ለዛ ህይወት ያለኝ ውጤት ተነሳሽነት ወጣት ልጆቻችንን ተጎረቤትም ያሉትን ሁሉ ተምሮ ሁሉ ስራ አይሄድም፣ ሁሉ ተምሮ ሁሉ አይወጣም። አርሶ አደርም ያው ራሱን ተምሮ ተመልሶ አርሶ አደሩ የሚያፈራ እንክብካቤ በግብርና የሚገኘው ጥቅም ያው በቢሮ እንዳለ እንደሰራና እንደተደራጀ ነው ላወቀው አርሶ አደር ብዙ ጥቅም የሚገኝበት ነው። ልጆቻችንን የራሴንም የጎረቤቴንም ወደ ጥሩ እየሞከርኩ ያን ተሞክሮ እየያዙ ተነሳስተው ተነሳሽነት አግኝተው እንዲሻሻሉ የሚፈልገው መጀመሪያውንም ይሄ ድርጅት ሲመሰረትም ያው መጀመሪያንን ይሁን እንጂ እኔ መጀመሪያ ቅድሚያ ይህ ድርጅት ወደዚህ እንዲመጣና ለህዝባችን ወይ ለደከመውም ግልጋሎት እንዲሰጥ እና የጠፋውንም ዘር እንዲመልስ ላዘጋጀውና ወደዚህ ለመራው ድርጅት ወይንም መንግስት ወይ ተወካይ ምስጋናዬን አቀርባለሁ። ከዛ በመቀጠል እንደኔ እንደራሴ ይሄ በጣም ለውጥ አለው። ለውጡ የጠፋውን ዘር ፈልጎ ማግኘትና መመለስ ማለት እንዳለ ሆኖ በዛም ላይ እኛ እንደራሴ እኔ በጣም ለውጡ ጥቅሙ ያው ቀድሞም አንስቼዋለሁ። ምክንያቱም ይሄ ዘር መጀመሪያም ከእንትኑ ነው ያው መጀመሪያ መድኃኒት ምኑ ስለሌለ ጠፍቶ ከሀገር ቆይቷል። ጥቅሙ እንዳለ ማንም ሰው የሚረዳው ነው፣ ማንም የሚያውቀው ነው። ቪታሚኑ በጣም የጎላ ነው። ለከብቶቻችን መኖ እንኳን ገለባው ከምርጥ ዘሩ እሱ የተሻለ ነው። እኛ አሁን የምንቀልበው ከብት እንኳ በሱ ነው። አሁን እንደ እውነት ከሆነ መረጣል። ለብቻ ነው የምንከምረው ገለባው እንኳ እንደ እህሉ መርጠን እንደባልቀውም እንደኔ እና በጣም ድርጅቱ ገበሬ እንዲለወጥበት አድርጓል። በጣም ደግሞ የሚለውጥ ነው። ፕሮጀክቱ ላወቀበት የሚለወጥ ነው። ምክንያቱም ከገበያው ጋር እንደምትሰሙ ነው። ቅድም እንደነሳ ከቤቱ እንደተነሳ እንትኑ በጣም ያው ድርጅቱ ይሄ ነገር ህዝብን ከማንሳቱ አንስቶ ሌላ ምንም የሚያመጣ ጉዳት የለው ካወቁበት። ግን በእንትኑ እንኳን ማወቅ ይችላሉ። ዛሬ በአንድ ማዳበሪያ እንግዲህ ለውጦ ማምጣት ማለት ጥቅም ሲፈልጉ ነው። ሄሉ ያው እንደታወቀ አንድ ማዳበሪያ ያኛው የማያወጣውን ዋጋ ይሄ ያወጣል ብሎ እንደ ማጭበርበር እያደረጉ ገበሬዎች እየተወቀሱ ነው። ለእኛ አሁን የእነኛ ሰዎች በአካል ያው እንዲነገር ምክር እንዲሰጣቸው አድርገን ለምን ቤቱን ተጠቅሞ ራሳችንን መጠቀሙ አለ። እንደተባለውም ሰፋ አድርጎ መጠቀም ይቻላል። አሁን በብዛት እኔ ቅድምም እንደውም ቢጨመርበት ያልኩት ነገር አለው። ሁሉም ተዳርሶ በሰፊ ታርሶ ለገበያው በጥናት ለገበያው ራሱ ትስስሩ ኖሮ ገበሬ ለገበሬ ተነጋግረን አንድ አካባቢ ዝሬቱ እንዳይበላጅ አድርገን እንድንጠቀም ይህንን እኔ በራሴ ፍላጎት አለ እና ጥቅም አለው። በጣም ነው እኔ ለውጦናል ብዬ ነው የምገምተው። ዋና በዛው ሆኖ ብዛህይወት በጣም ይሄ ብዛህይወት ነባር ዘር ቀደም ሲል ቤተሰቦቻችን ነበሩ ይሄን ነገር የሚያለሙት በመሀከል ላይ እንዴት እንደሚጠቅም እንዴት እንደሚያገለግል ማዳበሪያ አያስወጣም፣ ምን ያህል በአዝሜት ቢሰራ ለልጆች አዝሜት ቢሰራ ምን ያህል ያገለግል ነበረ። በዛን ጊዜ እያወቅ ነው በመሀከል ላይ ጠፋብን። ሲጠፋ ደግሞ በዚህ በብዛህይወት መጣልን። ሲመጣ አጠቃቀሙም
በጣም እህሉም ምርጥ ዘር ነው ቆንጆ ነው ነባር ዘር ነው ይጠቅመናል ያገለግለናል በአጽሚትም ሆነ በዳቦ በጣም ያገለግለናል በጣም ይጠቅመናል በመሬታችንም ላይ ሲዘራ በጣም ያገለግላል ሁለተኛ ደግሞ ወጪ የለው ማዳበሪያ ያስወጣንም በፍግ በተንቦስ ተደርጎ ማዳበሪያ ወጪ የለውም እንዴት አድርጎ የሚያገለግለን ነበር ከከብቶቻችን ገለባው ምርጥ ነው በዛ ላይ እኛ ያልገቡት ወንድሞቻችንና እህቶቻችን እንዲገቡ እንፈልጋለን እኛ እየተብዛዘህ የነባር ዘር እንደገና በጣም እየለማና እየረባ እንዲሄድልን እንፈልጋለን በጣም ያገለግለናል ይጠቅመናል የሚያገለግለን ጥቅም ነው ነባር ዘሩ አንደኛ በማናቸውም መህል ብንጠቀመው ያገለግለናል ሁለተኛ ቀደም ሲል ይሄን ነባር ዘር የሚጠቀሙ ሰዎች ከጥርሳቸውም ከአይናቸውም ከበሽታም ከጤንነታቸውም ንጹህ ናቸው እናቶቻችን ሆን ጥርሳቸው ቁልጭ እንዳለ ነው ቤተሰቦቻችን ግን ያሁኑ ይሄን አይነት ይባላል እንጂ በሽታ ነው ያ ግን ምንም ነገር ከሰውነታችን ተስማሚ ነው በዛ ላይ ምርቱን በረከቱም የተለየ ነው በጣም ጠቃሚ ይላችሁ ነው አዲስ ደግሞ ጥቁርት እንደምትልናል የበፊቱ ህል እንዳለ ነው ያው ይወሰድን ይጠቅመናል ያገለግለናል በረከቱም ሆነ አጠቃቀማችን ምርጥ ነው በጣም ዘያት እኔ ለሱ ያለኝ ትኩረትና እንክብካቤ በጣም ከፍተኛ ነው ምክንያቱም አሁን ይሄ ማህበር አድርጎ እዚህ ቦታ ላይ ደርሷል እዚህ ከመድረሱ በፊት እኔ ጨፌዶንሳ ማህበር እዛ ነበር ጓደኛ ነበረኝ በቀጥታ ከዛ ዘሮ ስጄ እዚህ በማድረጌ እዚህ ቢመሰረት ይሄ ማህበር እኮ ጠቃሚ ይሆናል በሚል ሰዎችን ቀስቀሶ በማስተባበርና በማስፈረም እዛ ማመልከቻ በማስገባት ብዙ ትግል ተደርጎ ነው ይሄ ማህበር ወደዚህ ተገንጥሎ ወደዚህ እንዲመሰረት የተደረገው ትልቁ ምክንያት እዛ ላይ ብዙ ሚና ተጫውቷል አሁን ከዛ በኋላ ግን እዚህ ማህበር ውስጥ እየተንቀሳቀሰ ባለው ይሄው የሚታየው ነው ማህበሩ አድርጎ ያው ድርጅቱም ከፍተኛ አስተዋጽኦ አድርጎ ይሄንን ግንባታ ጨርሶ እዚህ ቦታ ላይ ለኛ አስረክቦን እኛንም ዛሬ አሁን እየተጠቀምንበት ያለ ነው ማለት ነው አሁን ቀደም እንደተባለው ይሄ ጥቁር ስንዴ እኔ ትንሽ እድሜም ቀደም ብሎ በሱ ነው ያደኩት በሱ ነው ተጠቀምኩትና አሁን ትልቅ ውጤት አለው አሁን እኔ ካመረትኩት ምርት ልጆች አዲስ አበባ ላይ ለልጆቼ ወስጄ እዛ ሼ እናት ምደብረት የታለች እዛ ወስጄ አሰው በጣም ነው የተደነቁትና አሁን ለቤተሰቤም እሱን እያደረኩ ለራሴም እያደረኩት አሁን አካባቢውን ደግሞ ሰፈሮቹን አሁን ቀደም ትበር ከሴቶችም ከወጣቶችም ኑና እቺን 20 ኪሎ 15 ኪሎ እንደውም ነፃ እውነቴን ነው የምላችሁ ነፃ ውሰዱና አልሙ ወደፊት ታላችሁ ለአሁኑ ሰዓት ለበሽታም ይሄ ድር ውስጥ እንደሚቆረጣጥም እንደሚደረገው ሁሉ ይሄ ህል የመቋቋም ባህሪ አለው የድሮ ዘር ተመልሶልናል እና ይሄንን እያደረግ ያንን ሰዎችን እያስተማርኩ እየቀሰቀስ አሁን አንድ 20 ኩንታል ስንዴ አለኝ እሱን ለዘር ለማከፋፈልና መንደሩን ለማደራስ ቃል ገብቻለሁ እና ይሄንን እንከበካብ ነው እንደውም አሁን በዘንድሮ ደግሞ በቀጥታ ትልቅ ኮምፖስት አዘጋጅቼ ያለ ማዳበሪያ እንደውም ወደ ድሮ ለመመለስ ማዳበሪያ ሳይነካው በደንብ መሬቱን በእጅ እንደገና ደግሞ ያቀደም የአረም ማጥፊያ ምናምን እንዘራዋለን እሱንም ትቼ በእጅ ቤተሰብን አሳትፌ በእጅ አርሜ በዛ ለመጠቀም እቅድ ይዣለሁ እና ትልቅ ሚና አለው ከና በኩል በጣም ከግብርናዎች ጋር እጠቃለሁ እዛ ትጠቀም ነበረ እንደውም የሚገርም ከዛ በሞዴል ገበሬ እንደጭቆነች ድንጋይ እንደ ወረዳችን በሞዴል ገበሬ በገላን ከተማ ቦታ ሽልማት አግኝቼ እዛ የሰራሁት ቤት እንዴት ብዬ ልንገራቸው ጓደኞቼ ሲሸጡ ከነሱም ሁለት ቦታ ሸጬ በሴራሚክ ከነመዋኛው ጋንዳ አድርጌ አብዛኛውን ወደዛ ነው ግን ልጆቹ ቤተሰቡን ተውም ስሉኝ አልተውም እቺነች እዛ ያደረሰችኝ በሚል ትግሌ አሁን እዛ ላይ በቃ ሆዴ የሚብሉኝ ነው እና እዚህ ቦታ ላይ ደስ ይለኛል ከከሰሰ ከከብቶች ጋራ ከብቶችም አለ ከብቶችም እያንከባከብ ከምርጥ ዘር ጋራ በማድረግ ከባለሙያ ጋር የመማከር ከባለሙያ የመጠጋት እድሉ አለኝ ከባለሙያ ጋር የተማከረ የተጠጋ ሰው ወድቆ አይወድቅምና እንደዛ እያደረግ